ፋሽስቱ የአብይ ቡድን በነዛው የሐሰት ወሬ ተደናግረው የተፈናቀሉ ወገኖች ወደ ቀያቸው እየተመለሱ ነው። ሪፖርተራችን ኢብራሂም ባዬ በስፍራው ተገኝቶ ያጠናቀረው ዘገባ አለ፣ እንደሚከተለው ይቀርባል። የፋሽስት ቡድን የፖለቲካ ትርፍ ለማግኘት ሲል ህዝባዊ ዓላማን አንግቦ ፍትሐዊ ጦርነት እያካሄደ ላለው የትግራይ ሰራዊት ሌላ ስም በመስጠት ህዝቡ ተረጋግቶ እንዳይኖር እያደረገ ነው። ፋሽስቱ በነዛው የሐሰት ፕሮፓጋንዳ የወልዲያ ሐራ ገበያ መርሳና ውጫሌ ነዋሪዎች ቤት ንብረታቸውን ጥሎ ወደ ደሴና ኮምቦልቻ እንዲሸሹ ከማድረጉም በተጨማሪ በዕድሜ የገፉ እናቶችን በመኪና ይዞ ሂዶ ደሴ ላይ ጥሏቸዋል። የትግራይ ሰራዊት በገባባቸው ቦታዎች ሰላምና መረጋጋት በመፍጠር ምክንያት ሸሽቶ የነበሩ የአማራ ክልል ተወላጆች ወደ ቀያቸው እየተመለሱ ነው። አመሃላምባ ሀዛ ወጥተነ በይ መኪና አገኘን ወሰዱን። ደሴ ድረስ ነው ብዳሉ ህፃን ልጅ ያሰቃያሉ ምናምን ሲሉን ብጣና ቆቦ ሊያም መርሳም አሉ። እንግዲህ ለህፃናትም አለ ሰቡ እንግዲህ ይህን ህፃን ልጅ አቅፌ ነው ከዛ ጀምሬ የመጣሁት። አሁን ውጫሌ ወደ ደሴ ሄድን። አሁን ወደ ቤታችን ደርሰናል። አሁን መሻአላ ያው መንገዱ ድካም ነው እንጂ ምንም ያገኘን ነገር የለም። በሰላም እየመጣ ነው። ያው ፈርተን ያው ሩሂቱን ቢብላ ነው እንጂ ቤት ለመቀመጥ ወደዛ ምን እናደርግ እንሄድ ነበር። ህጻናትና በእድሜ የገፉ እናቶችን በየገደሉና በየሸንተረሩ በእግራቸው አቆራርጠው እየተመለሱ ሲሆን የትግራይ ሰራዊት ላደረገላቸው ድጋፍ ምስጋና አቅርበዋል። የትግራይ ሰራዊት ነው ያመጣኝ። አላህዋ ይጠብቅልኝ። ምን ያደርጋሉ ብሎ ምን ይሄዳል? ለምን ይከዳል? ምንም አያደርጉ። ማርያምን እንደኛ ትብብር እያደረጉልን ነው ያሉት። አሁን በመንገዱ ያው በእነሱም ኃይል ነው ያመጣን። በእነሱ መኪና እኮ በጣም ብዙ ሰው መጥቷል። ፋሽስቱ በማይታመን ምላሱ አሁንም የውሸት ወሬ እየነዛ በመሆኑም ህዝቡ በውሸት ፕሮፓጋንዳው ሳይታለል የሸሸውን ወደ ቤቱ እንዲመለስ፣ ያልሸሸውን ደግሞ ተረጋግቶ በቤቱ እንዲቀመጥ መክረዋል። ህዝቡ ባለበት ይቀመጥ። ካሁን በኋላ ግልት አያስፈልግም። ብሎ መሯሯጥ ትርጉም የለውም። መሸሽ እንደሌለበት ነው እኔ የምናገረው ማለት ነው። እዛው ባለው ከቤታቸው መቀመጡ አሪፍ ነገር ነው። ምንም ነገር የለም፣ ሰላም ነው። ቤት መልቀቅ በጣም ከባድ ነው። ያው ከቆመ የተቀመጠ ከተቀመጠ የተኛ የሚሻለው ይሻላል የሚባለው ተለት ለዚህ ነው።